አንድ የግብረ ሰዶማውያን መናኸሪያ የሆነ ቤት እናጋልጣለን። እዚህ ቤት ውስጥ ያሉ ድርጊቶች ቪዲዮዎች ቀድሞ ተለቀው በዚህ ሰሞን ብዙ ሲያወዛግቡ ነበር። የት ነው ይሄ ቦታ እየተባለ ኩላሊት በሽተኛ ሆነሽ አልጋ ላይ ተኛለሽ ገና ወይ በመኪና አደጋ ወይ በኩላሊት እግር ተሰብረሽ አንቺ እዚህ እግር ነው የምትሰብረው። ሰሞኑን አንድ ዘመቻ ላይ ናችሁ መሰለኝ። ዘመቻው ምንድነው? ግብረ ሰዶምን ቃወማለሁ የሚል ዘመቻ ነው። እኔ የዚህ ዘመቻ አካል መሆን አልፈልግም። ስለነዚህና ስለሌሎች ጉዳዮች ያዝንላችሁ መረጃዎች አሉ። አብራችሁን እስከ መጨረሻው ቆዩ ይያልን። ሁሌም እንደምንለው ይሄን ቪዲዮ ስትጀምሩ ላይክ አድርጋችሁ ጀምሩ። ለቻናላችንም አዲስ ሆናችሁ የዩቲዩብ ቻናላችንን ሰብስክራይብ ማድረግና የደወል ምልክቷን መጫን ለዘላቂ ቤተሰብነታችን ይጠቅማል ይያልን። ወዲ ያዝንላችሁ መረጃዎች እናልፋለን። ይሄ በቪዲዮ ላይ የምትመለከቱት ወንድማችን በዚሁ በመዲናችን በአዲስ አበባ የሚገኝ አንድ የግብረ ሰዶማውያን መናኸሪያ የሆነ ቦታን አጋልጧል። በዚህ ቦታ ላይ ሰዎች ግብረ ሰዶማዊነትን እንደልብ የሚፈጽሙበትና እርስ በርሳቸው የሚገናኙበት ቦታ ነው። ይህን ነገር ሁሉም ሰው ማወቅና መጠንቀቅ አለበት። ገና ከቤቱ መግቢያ ጀምሮ ሁሉም ነገር በሚስጥር የሚደረግበትና ከፊት ለፊት ፍጹም የማያስታውቅ ነው። ይሄ ወንድማችንም ቦታው ድረስ በመሄድ የውጭውን ሁኔታና አከባቢውን አሳይቶናል። ውስጥ በድብቅ የተቀረጸ ጻን ቪዲዮ አብሮ ልኮልናል ተመልከቱት። አንድ የግብረ ሰዶማውያን መናኸሪያ የሆነ ቤት እናጋልጣለን። እዚህ ቤት ውስጥ ያሉ ድርጊቶች ቪዲዮዎች ቀድሞ ተለቀው በዚህ ሰሞን ብዙ ሲያወዛግቡ ነበር። የት ነው ይሄ ቦታ እየተባለ በውስጥ መስመር የደረሰንን መረጃ ተከትለን እግር በእግር ተከታትለን ቦታው ድረስ በመሄድ አረጋግጠናል። ይህ ቤት የሚገኘው በፈረንሳይ ነጋ ሲሆን አዌይ ከመድረሳችን 200 ሜትሮች ርቀት ላይ ነው። አበባስ ገስታውስ በመባል ይታወቃል። እዚህ ቤት ላይ የሚፈጸሙ ድርጊቶች ፊት ለፊት የሚታዩ አይደሉም። ሰዎች ሲገቡም አያስታውቅም፣ አይለይም። በምትመለከቱት መልኩ ግን ልብስ ተዘጋጅቶ ይጠብቃል። ይህንን ልብስ ወንዱ የሴቷን፣ ሴቷ ደግሞ የወንዱን ልብስ በመልበስ ግብረ ሰዶም በምትመለከቱት መልኩ እዚህ ቤት ውስጥ ይፈጸማል። በምሽትም ይኸው በምታዩት መልኩ ግብረ ሰዶማዊነት እንዲህ እዚህ ቤት ውስጥ ይፈጸማል። ይህንን ቤት ለማረጋገጥ ይችን ቪዲዮ ተመልከቷት፣ ይህንንም ቪዲዮ ተመልከቱት። ጣሪያው ያስታውቃል። እዚህ ቤት ውስጥ የሚፈጸምን ድርጊት በማባባስ ሁለት ቲክቶከሮች እንዳሉ እንዲሁ ደርሰንበታል። የዚች በደንብ ታውቋል፣ የዚህኛው ግን ማን እንደሆነ በደንብ መለየት አልቻልንም። በማፈላለግም እንዲሁ አግዙን እንላለን። እዚህ ቤት ውስጥ ከታዋቂ ሰዎች ጀምሮ ታዳጊ ወጣቶች እንዲሁ ግብረ ሰዶማዊነት የሚፈጽሙበት ቤት ነው። ይህንን ቤት በተመለከተ ጎግል ላይ ገብታችሁ ሰርች ስታደርጉ ፊት ለፊት የሚመጣላችሁ ካህናት ሲያሸበሽቡ፣ ዝማሬ ሲቀርብ ነው። ከውስጥ ግን የሚፈጸመው እንዲህ ያለ ድርጊት ነው ማለት ነው። ይህንን በማጋለጥና እዚህ ድርጊት ውስጥ የተሳተፉ ሰዎችን በመለየት የፈረንሳይ አካባቢ ወጣቶች ልጆች እንድታግዙን እንደዚሁ እንጠይቃለን። ግብረ ሰዶማዊነትን ከመቃወም አልፈን እግር በእግር ከሀገራችን ኢትዮጵያ እናጸዳለን። ብዙዎች ነቢያትና አገልጋዮች ለገንዘብና ለራሳቸው ክብር ነው ደፋ ቀና የሚሉት ለማለት በሚያስደፍር ሁኔታ አሁን ላይ የምናየው ይህን ብቻ ነው። ጌታችን በጸጋ የሰጣቸውን ውድና በገንዘብ የማይተመን ነገር ርካሽና ጠፊ በሆነው በገንዘብ ሲመነዝሩት ይታያል። ሌሎቹ ደግሞ ከእግዚአብሔር ተቀበልኩ እያሉ ያልሆነና ያልሰሙትን ነገር ለሰዎች በመናገር ሰዎችን ያታልላሉ። ይህ በእውነቱ የእግዚአብሔርን ምሕረት የሚያሳይ እንጂ እጅግ ከባድ ኃጢአት ነው። አሁን ቀጥሎ በምታዩት ቪዲዮ ላይ ይህን ነገር ታያላችሁ። ያው እግዚአብሔር እኔም አልቀበይኝም። አንቺ ኩላሊት በሽተኛ ካልሆንሽ ኩላሊት በሽተኛ ሆነሽ አልጋ ላይ ትተኛለሽ ገና ወይ በመኪና አደጋ ወይ በኩላሊት እግር ተሰብረሽ አንቺ እዚህ እግር ነው የምትሰብር። ለመሰለኝ አጋነት ማስቸው ብቻ ትንቢት መናገር ብቻ ሰው የኃይል ቃል ጭምር በኛ ውስጥ እሺ፣ ቅዱሳን የተወደዳችሁ በዓለም ዙሪያ የምትኖሩ እንዴት ናችሁ? ደህና ናችሁ? እግዚአብሔር ይመስገን። እሺ፣ ይህን አሁን ያያችሁትን ሰው የምታውቁት አድርሱልኝ። አንተ ንስሐ ባትገባ፣ ባትመለስ፣ በአደባባይ ይቅርታ ባትጠይቅ፣ እኔ ቪዲዮዎች እንዳለ አሉኝ። ስትቀባዥር ትንቢትን እግዚአብሔር ሳይናገር እግዚአብሔር አለኝ እያልክ የምትናገራቸው ስህተቴ ነው፣ ተሳስቻለሁ፣ አጥፍቻለሁ ብለህ ንስሐ ካልገባ እኔ ቪዲዮውን አወጣዋለሁ፣ አደባባይ ላይ ቪዲዮውን አውጥቼ ይሰራብሃለሁ። ስለዚህ ቶሎ ብለህ ንስሐ ግባ፣ ይቅርታ ጠይቅ። ለምን ትረግማታለህ? እርግማን የእግዚአብሔር ሰዎች ወይም የተቀቡ ነቢያት የሚባሉት አይደሉም። መጽሐፍ ቅዱስ ላይ የሚረግሟችሁ መርቁ ነው የሚለው። ኩላሊት በሽታ የምትሰጡና ደም ግፊት የምታስይዙ እናንተ ያሁን ነቢያቶች የአጋንንት አገልጋዮች እንጂ የእግዚአብሔር መንፈስ የለባችሁም፣ አልቀባችሁም። ለምን ረገምካት?
جبتا يسوع يت اندت سالي لا تأيك أشم تشاود إخزابير سهل إخزابير لينيال تلال يمينك إخزابير لينيال تلال ليه ما أنا أشبر باري نالج أو كانوا دنجت بتموتوا جنتنا ويسي أنو متقبض كريستيانو تشيهو ناتشو ملسا تشونا وقالو أهو لا يهنت إياكي سووچن ببزات بتأيكو منم دقمو ما السبسايد تبك أباتشو سي أول بلوسي ملسو تعالاتشو بمجم مريا يهن نگر اندي تاقل اللو تنداس سبوت لمجمتم يشجرال عاندسو بسي أول لنوري ميشلوني كو يتامت أننا يسكاي هوني تالاي تلك أملكا كتل يونة تندال لن ناسبالن ليلانيو نوان نيو نگر جن سووچ كسيتان السراتن ديوتونا ودز أدكنا ودز ጋገሩ ጌታ ኢየሱስ ያደረገላቸው ታላቅ ነገር ረስተውታል ወደ ጌታ ነው በእሱም የዘላለም ህይወት አገኙ የምንለው ለዚህ ነው እስኪ ከወንድማችን አስተያየት ጋር ቪዲዮውን እንመልከተው ሲኦል ወይስ ገነት ይላሉ እሱን ታስቢ ሲኦል ለምን ነው ሰው ሁሉ ንጹህ አይደለም ኃጢአተኛ ነን እንዴ ሰው ሁሉ ንጹህ አይደለም ኃጢአተኛ ስለሆነን ወደ ሲኦል እንሄዳለን ሲኦል ወይስ ገነት ምትይሉ እናንተ በእናንተ አስተሳሰብ ሲኦል VIP ሄል ለምን አብይን ማስተስ ነገር አድርጋለሁ ቢያላስበው እሄ የብዙ ሰዎች ጥያቄ ነው በነገራችን ላይ ምትሄደው ወዴት ነው ወደ ሲኦል ነው ወይስ ወደ ገነት ነው ሲባል አብዛኛው ሰው ሲኦል ይላል ምክንያታቸውም የብዙ ሰዎች ምክንያት ከነዚህ ልጆች ምክንያት የተለየ አይደለም ምክንያታቸው ኃጢአተኛ ስለሆንኩኝ እግዚአብሔርን የሚያስደስት ነገር ስላላደረኩኝ በደለኛ ስለሆንኩኝ ወደ ሲኦል ነው እንጂ ወደ ገነት መግባት አልችልም የሚል ነው። እነዚህ ሰዎች ሁለት መሰረታዊ ጥያቄዎችን ማቅረብ ያስፈልጋል። የመጀመሪያው ጥያቄ በሚያመልኩበት ቤተ እምነት ምን አይነት ትምህርት ነው የተማሩት ወይስ ደግሞ ቤተ እምነታቸውን ትምህርታቸውን በአግባቡ ተረድተዋል ወይ የሚል የመጀመሪያውን ጥያቄ መጠየቅ እንችላለን። ሁለተኛው ጥያቄ የሚሆነው ወንጌል መፍቴ እንዳለው ሳይውቁም ወይ አንድ መፍቴ እንዳለ ሳይውቁም ወይ ሰው ሁሉ ኃጢአተኛ ነው አው እግዚአብሔር ክብር ጎሎታል አው ነገር ግን ሌላ አዳኝ የሆነ ቤዛ የሆነ በመስቀል ላይ የሞተ አካል እንዳለ አዳኝ የሆነ ጌታ ኢየሱስ ክርስቶስ የሚባል አምላክ እንዳለ ያውቃሉ ለሰው ልጆች ኃጢአት ሁሉ በመስቀል ላይ ሞቶ ዋጋ ከፍሎ ሊያድነን ደሙን ያፈሰሰ አዳኝ መድህን እንዳለ ክርስቶስ እንዳለ ያውቃሉ ሰምተዋል ስለዚህ ወዳጆቼ እንደዚህ አይነት ጥያቄ ውስጥ ያላችሁ ለእናንተ መፍትሄው ከክርስቶስ ጋር መታረቅ ነው መጽሐፍ ቅዱስ ኃጢአት የሌለበት ሰው አለ አይለንም ኃጢአት ሰው ሁሉ ሰርቷል እግዚአብሔርም ክብር ጎሎታል ነገር ግን በክርስቶስ በኩል በተደረገው ቤዛነት እንዲሁ በጸጋው ይጸድቃሉ ጽድቅ ያገኛሉ ይላል ወዳጆቼ እኛ እግዚአብሔርን በሥራችን ልናስደስተው አንችልም እኛ የምንሰራቸው ሥራዎች እግዚአብሔርን አንዳች ሊያስደስት አይችልም ከዚህ የተነሳ ነው እግዚአብሔር በእኛ ሊደሰት ስላልቻለ በእኛ እሱ ሊረካ ስላልቻለ አንድያ ልጁን በመስቀል ሞት እንዲሞት አሳልፎ የሰጠው ስለዚህ ወንድምናቶቼ በዚህ አይነት ጥያቄ ውስጥ ያላችሁ አዳኙ ኢየሱስ ክርስቶስ እርሱ ከኃጢአት እሱ ከጨለማ ከዘላለም ሞትና ከሲኦል የሚያድን አምላክ ነው ስለዚህ ወደ እግዚአብሔር መንግስት እንገባለን ስንል ድፍረታችን በክርስቶስ በኩል ያገኘነው ህይወት ነው ኃጢአተኝነትና ለማዊ ምኞት እንደሚያስክድ የእግዚአብሔር ጸጋ በክርስቶስ በኩል ተገልጧል በዚህ በክርስቶስ ኢየሱስ የሚያምን ሰው ወደ እግዚአብሔር መንግስት ወደ ገነት ወደ ከበረው ስፍራ ወደ ሚያምረው ስፍራ መግባት ይችላል ስለዚህ ወዳጆቼ ሆይ ወጣት ሆናችሁ እናቶች አባቶች ብዙ ጊዜ እንደዚህ አይነት ጥያቄ ስትጠየቁ ወደ እግዚአብሔር መንግስት ተገባለው ገነት ተገባለው የሚል ድፍረት ያሳጣችሁ በክርስቶስ ጋር አለመታረቃችሁ ነው ክርስቶስ ኢየሱስን የህይወታችሁ ጌታና ንጉስ አድርጋችሁ አለመሾማችሁ ነው ኃጢአታችሁን ተቀብሎ በመስቀል ላይ ደሙን ያፈሰሰውን ጌታ በህይወታችሁ ላይ አለማንገሳችሁ ነው ስለዚህ በክርስቶስ ኢየሱስ መኑ እርሱ የዘላለም ዋስትና ነው አንዳንድ ጊዜ ግብረ ሰዶማውያንን ሳስብ እጅግ የሚገርመኝ ነገር አለ ግን እንደው ይሄን ከማለት በፊት እናንተ ይሄን ቪዲዮ የምትመለከቱ ክርስቲያኖች የእግዚአብሔርን ቸርነትና ትግስተኝነት እንዴት ታስቡታላችሁ መልሳችሁን አውቃለሁ እግዚአብሔር እጅግ ትግስተኛ ምህረቱም የበዛ ነው እንደርሱ ማንንም የለም ፈጽሞ ሊኖርም አይችልም ታዲያ እግዚአብሔር በሰዶምና ገሞራ ላይ እንደዛ ጨክኖ እሳት አዝምቦ የከተማውን ሰው ሲያጠፋ ግብረ ሰዶማዊነትን ምን ያህል ቢጸየፍና ቢጠላው ነው ታዲያ ግብረ ሰዶማውያን ይሄን ሳቁ ቀርተው ነው እስኪ ይሄን ቪዲዮ እንመልከተው
በሚገርማችሁ ሁኔታ ይሄ ግብረ ሶዶማውያን የሚባለው ይሄ ወንድ ለወንድ ያለው ልምምድ የጀመረው አሜሪካ እንዳይመስል የጀመረው ሶዶም የሶዳማውያን ልምምድ እንጂ የኢትዮጵያ ልምምድ አይደለም። እግዚአብሔር ደግሞ ያንን ልምምድ የሚያረጉትን ሰዎች በጠቅላላ ሰብስቦ ሶዶም የምትባል ምድር ላይ አመድ አድርጓቸዋል፣ ጨርሷቸዋል። ያ ነገር እንዳይነሳ እግዚአብሔር ላንዴና ለመጨረሻ ጊዜ ሶዶም ላይ ያንን ቅጣት አድርጓል። እግዚአብሔር ያን ያክል በዚህ ልምምድ ላይ ስለዚህ ዛሬ ሀገራችንን ያንኳኳ ነው፣ ከተማችንን ያንኳኳ ነው፣ ነገ የእያንዳንዳችንን ቤት ያንኳኳ። ውጭ ዓለም ላይ ያሉ ሰዎች በሚገርማችሁ ሁኔታ ትልቁ ልባቸው ልጄ ደርሶ ያገባ ይሆን ወይ እንዳይመስላችሁ፣ ልጄ ደርሶ ሴት ያገባ ይሆን ወይ ወንዶቹ። እጅግ በጣም ከባድ የሆነ ሰይጣናዊ የሆነ ልምምድ ነው ሰዎችን ከንቱ አምሯቸው ከንቱ የሚያደርግ። ይሄ ክፋት ነው፣ ይሄ ከጨለማ ነው። ይሄ በምንም አይነት ሁኔታ ስልጣኔ ልንነው አንችልም። እግዚአብሔር የጨከነበት ጉዳይ ነው። እግዚአብሔር እሳት ከሰማይ ያወረደበት ለሰው ያልሳሳበት ሙሉ ከተማ ያወደመበት ኢቭን የሎጥን ሚስት ያልታገሰበት ጉዳይ ነው። በዚህ ጉዳይ እንድናንገራገር እግዚአብሔር አይፈልግም፣ በፍጹም አይፈልግም። ዛሬ በቤታችን፣ በሰፈራችን፣ በከተማችን፣ በሀገራችን ይሄ እየመጣ ያለውን ጉዳይ እንቃወማለን ብቻ አይደለም እንጸልያለን፣ ድምጻችንን እናሰማለን፣ ማድረግ የሚገባንን ነገር እናደርጋለን። ኢትዮጵያ ላይ፣ ምስራቅ አፍሪካ ላይ፣ አፍሪካ ላይ በኔና በአንተ በኔና በአንቺ ዘመን ይሄ መንፈስ በአናቱ ይተከላል። እስቲ ጮክ በሉና አሜን በሉ። በኔና በእናንተ ዘመን በጌታ በኢየሱስ ክርስቶስ ስም ይሄ መንፈስ በዚህ ምድር በዚህ ከተማ በጌታ በኢየሱስ ስም አይሰለጥንም፣ አንታገሰውም። ከኔ ጋር ጮክ በሉና አልታገስም በሉ፣ አልቀበልም በሉ። አዎ እግዚአብሔር ያልተቀበለውን አልቀበልም። እግዚአብሔር እርኩስ ያለውን እርኩስ እላለሁ። እግዚአብሔር ኃጢአት ነው ያለውን ኃጢአት እላለሁ። በምንም አይነት ሁኔታ የምናመቻመችበት ምንም አይነት ምክንያት የለም። ሰሞኑን አንድ ዘመቻ ላይ ናችሁ መሰለኝ። ዘመቻው ምንድነው? ግብረ ሰዶምን እቃወማለሁ የሚል ዘመቻ ነው። እኔ በዘመቻው ላይ ጥያቄ አለኝ። ዘመቻውን ጀማሪዎቹ ማወቅ ፈልጋለሁ። ለምን መሰላችሁ? እኔ የዚህ ዘመቻ አካል መሆን አልፈልግም። የማልፈልገው ደግሞ አንደኛ በዘመቻው ላይ የግብረ ሰዶማውያንን ፔጆች እናዘጋ ይሉና ግብረ ሰዶማውያን ሰዎችን እያስተዋወቁን ነው። ፎቶአቸውን ያሳዩናል፣ እንደዚሁም ደግሞ ፕሮፋይላቸውን እያመጡ ሂደን ሪፖርት እናድርግ እያሉ እኛ ሂደን የነዚህ ሰዎችን ፕሮፋይል እንድናይ ቫይራል እንዲወጡ እንዲተዋወቁ እየተደረጉ ነው። ቲክቶክ እኛ ሪፖርት ስላደረግን የነዚህን ሰዎች ይዘጋል ብላችሁ አስባችሁ ከሆነ ተሳስታችኋል። በጭራሽ አያደርገውም። ይሄ 100% ሆኜ ነው የምነግራችሁ። መጀመሪያ ቲክቶክ እንዲሁም ቫይራል ያወጣላቸዋል። ሄደን ባየን ቁጥር ኦኬ እነዚህ ሰዎችም ብዙ ተመልካች አላቸው ብሎ ቫይራል ያወጣላቸዋል። የቲክቶክ አልጎሪዝሙ እንደዛ ነው። በተመልካች ቁጥር እንደገና ቫይራል ያወጣሃል እንጂ አይዘጋም። ትንሽ ቁጥር ካለህ ነው ኖረህም አልኖረህም ሪፖርት ተደረገብህም አልተደረገብህም የሚያጠፋብህ ፌስቡክም ቲክቶክም። ሁለተኛ እነዚህ ሰዎች ትኩረት እየተሰጣቸው ከመሆኑም በላይ ኃጢአቱ ራሱ ትኩረት እየተሰጠው ነው። አእምሯችን ላይ ፕሮሰስድ እንዲሆን እየተደረገ ነው። እንድናስበው ስለ እሱ እንድናንሰላስል እየተደረግን ነው። በዚህ ቁጥር ደግሞ ስለ እሱ ባሰብን ቁጥር ወደዚህ ነገር ውስጥ ወጥመድ ውስጥ የሚገቡ ሰዎች እየበዙ ይመጣሉ። ለምሳሌ ሰይጣን ለሔዋን ምንድን ያላት? ሂዱ እግዚአብሔር ከዚህ ዛፍ እንዳትበሉ አዟችኋልን? ነው ያላት። ለምንድን ከዚህ ዛፍ እንዳትበሉ አዘዛችሁ? ትኩረቷን መጀመሪያ ወደዛ ዛፍ ነው ያደረጋት። ከዛ በኋላ ነው ማውራት የጀመረ። አይ እንደዚህ እኮ ስለምትሆኑ አይደለም፣ ስለምትሞቱ እኮ አይደለም፣ እንደሱ አምላክ ስለምትሆኑ ነው፣ ነፃነታችሁን ስለነፈገ ነው ይላችኋል። ኋላ አይ ፍቅር ነው እኮ ግብረ ሰዶምነት እያለ አንዴ ትኩረት ከሰጣችሁት በኋላ ስለ እሱ ጥሩ ጥሩ ነገር መናገር ይጀምራል። ግብረ ሰዶም ማለት ፍቅር ነው እያለ መናገር ይጀምራል። ሶ ፕሊስ እንጠንቀቅ። ይሄንን ነገር ቫይራል አናውጣው። ራሳችንን እንጠብቅ።
لاغل قلوت سن النسا اغل قلوت لغزيابير يمن نادر قويت اللي يسرانو بزيه سراوست بزونا قروتش نادر قالن اهولين دمناو لغنزبنا لتودا جنت هيدلم كالب لغزيابير يمي الدرق عملكونو تاديا اغل قلوت اونتان ينتو يمي اللكاو من نشاو فكر سيهونو ايسوس كرستوس بيتروسن تودن يالبلو دقاق موسي تاييقونا بستامج الرشام بغوتشين تبق سيلو كاغل قلوت بفيت فكر اندميك ادم لياساينو وندم ماتشن نسمو اغل قلوت لاي بطان يغرم ينال ጌታ ኢየሱስ ለከተለው ማይፈልገውን ተከተለኝ ይለውና ነፃ አውጥቶት ካጋነን ተስራት ፈቶት ደሞ ለከተለም ይለውን ደሞ አትከተለኝ ሲል ታያላችሁ ያኛው ተከተለኝ ሲለው ቤተሰቤን እናቴን ዘመዴን ምናምን እንትና አርግ ይቀብር ይልምጣ ሲል ሙታሙታናቸውን ይቀብሩ አንተ ግን ተከተለኝ ይሏል ይሄኛው ደሞ ነፃ ይወጣው ጌታ ሆይ ለከተል ሲል ነው አትከተለኝ ሲሎ ደሞ ታላችሁ እና አንዳንዴ እግዚአብሔር ለከተለው ይፈልገው ኖ አንዳንዱን ደሞ ተከተለኝ ሲልም ትመረከታላችሁ ግን አገልግሎት መመሰረቱ ምንድነው እንደምታቆጥ ከ12ቱ ሐዋርያት መካከል ሁለቱ ስተው ነበር ይሁዳም ክዶታል ጴጥሮስም ክዶታል ይሁዳ ከመካድ ያለፈ አሳልፎ ሰጥቶት ነበር ጴጥሮስም ያን አይነት የሚመስል አላውቀውም ብሎ በግራድ ፊት ክዶት ነበር ግን እግዚአብሔር ራራለት ለጴጥሮስ ሁለተኛ ድል ተሰጠው እና ጴጥሮስ ስክስክ ብሎ አልቅሶ ንስሐ ገባ በጣም ግን የሚገርመኝ ከዛ በኋላ ኢየሱስ ክርስቶስ ከተገለጠላቸው በኋላ ጴጥሮስን ያለው ነገር በጣም ይገርመኛል የዩና ልጅ ስምዖን ሆይ ከነዚህ ልቅ አብዝተ ትወደኛለህን እስቲ አስቡት ክዳችሁታል አላቀህም ብላችሁታል እንደማትወዱት ነግራችሁታል ግን መልሶ ይጠይቃችኋል ክዳችሁት መልሶ ይጠይቃችኋል የዩና ልጅ ስምዖን ሆይ ከነዚህ ልቅ ትወደኛለህን ከማከላቸው የተወደደ ምርጥ ብሎ ስፔሻል ብሎ ያልካዱትን አይደለም ያነሳው የካደውን ያነሳው የተወውን ነው ያነሳው ያን አንስቶ ከነዚህ ልቅ ትወደኛለህ አዎ ጌታ ሆይ ወዳል ገልገሎች አዎ ጌታ ይወዳል አባቶች አዎ ጌታ ሶስተኛ ላይ ይላል መጽሐፍ ሲናገር ከነዚህ ልቅ ተወደኛለህን ሲል አዘነው ስትውና ደሞ ዳንተ ታውቃለህ ባካፕ ላይ አለ ትላንትና ለጌታ ያለው ፍቅር አሁንም ፍጹም ነው ፈርቶ ሰግቶ አላቀህም ብሎ ቢከደውም ስቲል እግዚአብሔር ልቡን ቢያይና ቢያነብ እንደሚወደው ያቃል እንደሞ ዳንተ ታውቃለህ ሲለው በጎች አሰማራ ጠብቅ እንደዚህ ጌታ የሰጣችሁን ትሩች ታያላችሁ እና አገልግሎት ከፍቅር የሚጀምር ነው አገልግሎት ከመውደድ የሚጀምር ነው እግዚአብሔርን ከመውደድ የሚጀምር አዲስ ኪዳን ላይ ስፔሻሊ ለጴጥሮስ ሐላፊነት ሲሰጠው ብቁነ ትችላለህ ምናምን ሳይሆን ኖ ተወደኛለህን መስፈርቱ ፍቅር ነው ለበጎች መራራት ለጠቦቶች መራራት ለገልገሎች መራራት ማሰማራት ማብላት መመገብ አገልግሎት ቤዙ ፍቅር ማንንም ወደ ሰዎች ነው ኢየሱስን ከመውደድ ይጀምራል አገልግሎት ጌታን ከመውደድ የተነሳ ጌታን ከማፍቀር የተነሳ የሚመነጭ ተወደኛለህ አዎ አገልግሎት መሰረቱ ፍቅር አባቶቻችን ይሄንን ያረጉት ናካኝ ነው የሚለው ቆሞ ጳውሎስን የሚያክል ግዙፍ ሰውዬ ናክቶኛል እንብልለው አልችልም አይቻለሁ ደማስቆ ላይ ልክ በስተምስራቅ ለገባስ 4 ማይል ሲቀረኝ ቦጋለ ሳውል አለኛል በዚያ አይኔን ያዩት በዚህ ጆሮዬን የሰማውታል እንዴት እክደዋለሁ አለው የትም አስገብተው ደማስቆን ማውራት ከጀመረ እጥረቱ 192 ግርፋት ላይ ነበር ሰው ፊዚካሊ መሰለ አትችልም ሰው 192 ግርፋት ያለበት ሰው ምንድነው ይመስለው በአካል ሳሉት እስቲ ረጅም አመት ሰርቤት ያሳለፈ ሰውዬ ድርቀቱን ቀጥነቱን ግርጣቱን አሰባችሁታል ከሰርቤት ነው ደሞ የመጣው ሆነ ሳይበላ ነው የሚቆየው እየተገረፈ ነው የኖረው በድንገት ተወግሯል ሞተ ብለው ነው ጠለው ተሄዱት ይሄ ሰውዬ ፊዚካሊ ሲሳለ ዝም ብለ ለማየት አትችልም በጣም እንትን ዶዋርፍ ነው ይላል አንድ እንትን አለ ሲጽፍ አጭር ይለ አስባል ቀጥነቱን አስባል በየቦታው ይጮሃል ይሄ ሰውዬ መቶ ምን ሊወራ ነው ብለ ስለተጠበቀው ደማስቆ ካለ
የሰው ወገብ እንዳይመስል የቤት መሰረት ይፈታል። አትቆቋቁ ነገስታቶቹን ብትንትና አረጋቸው እንፍታው አለ አግሪፓ። የሚያስገድል ነው ከይዙ እንፍታው በቆ ወደ ቤቱ ይሄዳል። ተነክቶ እኮ ነው ንጉሥ አግሪፓ ሆይ አይደለም አንተ በነቢያት እንደምታምን አቃለዋል የትንቢት መጽሐፍ ታነባለህ ማለት ነው እንጂ ነብይ ያመጣ ታስተነብያለህ ማለት አይደለም። የትንቢት መጽሐፍ ተቀበላለህ። በዛ ዘመን ነቢያትን ያመጡ ማስተንበያ ይቻለ የሉማ ግን ተቀበላለህ። ደሞ ስለኛ ስለ ክርስቲያኖች በደንብ ታቃለህ። ውልቅልቃቸው ነው አልቻሉት። እንፍታው ሲሉ እንዳፈታኛለሁ ሰንሰለትን አስቀምጠው ደብይት ይላሉ። እንዳትነከኝ ሰንሰለት ላንተ እንደዚህ እንደተናገርኩኝ ለቄሳርም በዚህ መንገድ እናገራለሁ ወደ ሮሚ ግባኝ ብያለሁ። እንፍታ ሲባል እንቢ ይላል። ሰይጣን ምርር ነው ያለው። ምን ቀን ያሰርኩት ይላል። ምን ቀን ያሰርኩት ሰምታችሁ ያ ምን ቀን ያሰርኩት። እንፍታ ሲባል ቤተ መንግስት መግቢያ ያረጋው ሰንሰለቱ ማማራሪያው አይደለም ወይኔ አይልም። ከጻፈው 13 ደብዳቤ እኮ አምስቱ እስር ቤት ነው። እስር ቤት ሲገባ እንዴት እስር ቤት ነኝ ተጠለኛል አይልም። የዲቮሽን ቦታው ነው ስክሪፕቸር መጻፊያው ነው ገልብጦ ይጣቀመዋል።